በርዳታ ማደግ ይቻላል ወይ? ማደግ ይቻላል። የሚያድጉት ግን ግለሰቦች ናቸው። የሥራ ባህልን የሚገል ሥራን የሚገል ተነሳሽነትን የሚያኮስስ ጥይት ነው ለኔ። በእርዳታ ማደግ ይቻላል? አዎ ይቻላል። አይቻልም? እንደ አገር ተረጆች ነን። እንደ አገር ተረጆች ነን ማለት እንደ ህዝብም ተረጆች ነን። እኔም እናንተም በየቤቱ ያለ ተመልካችም ተረጂ ነው። ሁላችንም ተረጂ ነን። ሀብታሙም ድሃውም። ኢትዮጵያ ግን ያገኘችው ነገር የለም። ኢትዮጵያ አይደለም የኢትዮጵያ ህዝብ ያገኘው ነገር የለም። የውጭ እርዳታ በደንብ ግለሰቦችን እያሳደገ ነው። አገርን ግን ያሳድጋል የሚል እምነት የለኝም። ብዙ እርዳታ በዝቶብን እርዳታውን እንዴት ማኔጅመንት እናድርገው የሚል ይመስላል ውይይታችን። አይደለም እርዳታው በጣም የሞተ ነው። በአግባቡ እስከተጠቀምንበት ድረስ ማደግ ይቻላል። ማንቆጭ ከሆነ መረዳታችን የሚያስደስተን ከሆነ አናድግም። ማንም ራሱን በሁሉ ነገር የቻለ የለም። ወደ ውጭ ይሸጣል፣ ይገዛል፣ ወደ ውጭ ይልካል፣ ከውጭ ያስገባል። እርዳታን የሚቀበሉ ሰዎች እርዳታ ያስፈልጋቸዋል። እርዳታ ከሁለተኛ ዓለም ጦርነት በኋላ እንኳን ብንወስድ የሰባ ዓመት ያህል ሊጠጋ የደረሰ ታሪክ አለው። አጠቃላይ የሆነ ሀሳብ ነው እንጂ መነጋገር ያለብን የኛ የመስሪያ ቤታችን ፖሊሲና ፕሮግራም ይዘን ከመጣልማ ዘራ ብዙ ጭቅጭቅ ነው የሚያመጣው። ድህነትን በአንድ ጊዜ ማጥፋት ይቻላል። እርዳታ የሚያሳድግ ከሆነ ለምንድን ነው ከነበርንበት ፎቀቅ ያላል ነው? ማንም ሰው ከመንግስት ሰራተኝነት ይልቅ የኤንጂኦ ሰራተኛ መሆን የተሻለ ኑሮ እንደሚኖር ነው የሚረዳው። ብዙ እርዳታ ይገባል፣ ግን የት እንደደረሰ አይታወቅም። አሁን ባለጸጋ የምንላቸው እነዚህ የሚረዱ ነው የሚባሉት ሀገሮች ታሪካዊ እዳ አለባቸው ከኛ የተበደሩት። አሜሪካ በታሪኳ ሁለት ጊዜ ተሳስታለች። ዶሮ ያረባል፣ እንቁላል ያስታውቃቸው ነበረ። አሁን እንቁላል መብላት ጀምሯል። ድህነትን ማጥፋት ይቻላል፣ በእርዳታ ማደግ ይቻላል። እርዳታ የሚባል ነጻ እርዳታ የሚባል ነገር የለም። ይህን ታረጋለህ ካላደረግ አይሰጥም ነው አጭር። ማንም ሀገር እርዳታ ግቡን መታ የሚባለው ያንን ሰው ወይም ያን ሀገር ከተረጂነት አላቆ በሁለት እግር ማቆም ከቻለ ነው። በመንግስት መስሪያ ቤት 300 ብር የሚቀጠር አንድ ሰራተኛ በኤንጂኦ ውስጥ እስከ 1000 ምናምን ብር ይከፈለዋል። ታርሶበት ተመርቶበት አይደለም ሲያዩት ያጓጓል መሬቱ። እከከል ከከ አይነት ነገር ነው። በዜጎቿ ብርታትና ጥረት በዓለም ላይ ምን እንደሆነ እኛንም ቆዳችን ከሜድ ኢን ቻይና ሳይባል የቀረ ይመስለኛል።